يسم من توداتن يكهد أهونم يتقري هزب تشجر ككفة ودباسة يتشجاكرة زي قوش بغزة مريت هاتشو بسلام يمينو ربتونيتا إياكت عليك جنيال هاي باياتو بتقري اقزاتو يمريت بمكتم بهزبو لا يقفلنا مكرا يفتس أمو يمي جنيوت يا أمارا وراري حيلوش بدبو بتقري زون اللامات أكتما كزي قدم ما ننتن بهايلي ماسك أيرج أمرو ليلوش وانجلوشن بهزبو لا يفتس أمو ممتعتا شو يتاوكال أهونم يكتموان قاديوش قبر بقدو ودا أمارا بهراوي كللاوي منقس اندي كفلو مد درجاتو يا مرجع من جوش مجلس عشو يتوصل يسوتك أتيا هنا أهون دقمم بكتموا يمجن يبانكوش يسرع قبر بول دي أقرن شاف بتكفتو يا أبا يبانك يساب قدر لا أمارة بهراوي كل لاوي منجس جبي إندي أرجو قال هون جن هلم بانكوش إندمي تشجو بتحت أكيوش إياس فرارون دمي جنيو يا مرجع من جوش أشين تناقروال أهو كتموا لا يلو بانكوش علو يسرع قبر الكفلاتهم بمالس لأن تأكل سال كفلاتو አሁን ነገ 30 በእለት 27 ሰዴት አፋላችሁ ረጃ ያለ እስከ 30 ግብሩን ማታስገብ ከሆነ ወደ አባይ ባንክ ሂሳብ ቁጥር ማስቀምጣለሁ። ሂሳብ ቁጥር ወልዲያ ተከፈተ ነው ያን አባይ ባንክ ላይ ያለው ሂሳብ ቁጥራቸው አላቃም አልተከፈተም ወልዲያ ተከፈተ ነው ማለት ነው። ስለዚህ ወደዚህ አላውታ ከተማሉ ባንኮች በሙሉ ከነገ ጀምሮ እንደሚታሸጉ ከንቲባው እየዞረ መልእክት ነግሯቸዋል። አሁን ደግሞ ዛሉ ሰዎች አሁን እኛ ለመክፈል በጣም ተቸገርን እንዴት እናድርግ ብለው ወደሚመለከተው አካል ሪፖርት ቢደረግም እኛ አሁን እንደማንኛውም ነጋዴዎች አይደለም የፌደራል አገልግሎት የሚሰጥ ድርጅት ነው። ስለዚህ ደግሞ ይሄን ድርጅት አሁን ክፍሉ ያሉን በአማራ ክልል ነው። እኛ ደግሞ ፈቃዳችን ያለው በትግራይ ክልል ነው። አሁን ይሄ ነገር ሊጋጭብን ስለሚችል እንዴት አድርገን ከፍላለን ሲሏቸው ከነገ ጀምረን ግን እያንዳንዱ ያሉ ባንኮች በሙሉ እንዘጋችባቸዋለን በማለት ከነገ ጧት አባይ ባንክ ላይ ሄዳችሁ ሂሳብ ቁጥሩ ራሱ እየታወቀ ነው ማለት የባንኮቹ ዋና ቢሮዎች ወደ ትግራይ ነው የምትገብሩት የሚል መልስ እንደሰጧቸው የተናገሩት የመረጃ ምንጮቹ። ሆኖም ግን የባንኮቹ አስተዳዳሪዎች ለህይወታቸው አስጊ በመሆኑ ህጉን እንዲጥሱ እየተገደዱ መሆናቸውም ገልጸዋል። ዝግጅትራሉና ወደ ትግራይ ናችሁ ወደ ትግራይ ነው የምትገብሩት ይሄ ነው። ግን ደግሞ ዛሉ ተስፋ ያህል ደግሞ ባፎሙስ ለሚያሰራራቸው ወደ ማሰርም ወደ መግደልም ይሄ ስለሚችል ይሄንን ፍሪያት ነው እንጂ ፌደራል መንግስት ይሄን መሆኑን ያውቃል። ዛሉ ትኛን የባንክ ዛሉ ሰራተኞችን በሙሉ መክፈል እንደሌለባቸው ጠንቅቀው አካሉ። ግን ደግሞ ህይወት ለማትረፍ ሲባል ያላቸው አማራጭ ያልፈለጉትን ፍርሃት ጥሰውም ቢሆን ያደርጉት እንደሚችሉ አሁን ይህ አደብ የሚያስገዛው ያጣው ህገወጥ ኃይል ይህ ሁሉ በደል እየፈጸመ ህግና ስርዓት እየጣሰ ያለበት ቦታ የፌደራል የጸጥታ አካላት ያሉበት ቦታ በመሆኑ የጸጥታ አካላቱ ህግና ስርዓትን የማስከበር ኃላፊነታቸው እንዲወጡ የፌደራል መንግስቱም ኃላፊነቱ ሊወጣ እንደሚገባም የመረጃ ምንጮቻችን ጥሪ አቅርበዋል። መደረግ ያለበት የሚባለው አንድ ኃላፊነት ማንም ይወስደው አላግባብ ግብር መክፈል ተገቢ አይደለም የከፈለው አካል ይጠየቃል። ይሄንን አለመጠየቅ ነው እየጮሁ ያሉት። አለመክፈላቸው ደግሞ እነሱ እሳቸው አደጋ ላይ ነው ያለው። ጋማራ ተስፋፊው ኃይል የሚያደርገውን ያለው ስርዓት እዛ መከላከያ አለ፣ ፌደራል ፖሊስ አለ። ይሄንን ማቆም እየቻለ ግን ያቆመው አልቻለም። ስለዚህ ደግሞ ወደሚመለከተው አካል ተደውሎ ተነግሮ እነሱ እዛ ከተማ ላይ ያለው ፌደራል ላይ መከላከያ ኃይል እንዲያቆመው ነው የሚፈለገው ያለው ማለት ነው። እነሱ ይሄንን ጥያቄያቸው ያለው